አማራጭ ይኖራል። ዝም ብላችሁ ሁሉም ሰው እንዲህ እንዳለ ሰላማዊ ሰላማዊ መዳረብ በቃ የሰፋሪ ነው የሰፋሪ ነው እመምለው እዚህ ቀጥዬ የማሳስበው በቋራ ወረዳ ስንሄድ በ1997 ችግራችን ከ97 ደክቶ ያልተወገደ ነው። አይንን በጠቀሰ ግንጭን በመለሰ መሬት አገኛላችሁ ብሎ በለሳን ተነቅለን ሂደን በቋራ ወረዳ እንኖራለን። ስንኖር ግን በሸቀን በችግር እንጂ በደስታ ኑራ እናውቅ። በሸቀንና በችግር እያለን ደግሞ አሁንም ሞት ተወሰነብን። ያለውን ንብረታችን ሸቅለን ያፈራ ነው። አርሰን ሳይሆን እኮ ሸቅለን ሀብታም ሱዳን ከንበሰር ያፈራውን ንብረት ተቃጥሎ ተወርሶ ይገኛል። በበርሚል ቀበሌ በቋራ ወረዳ ላይ ይህን ስንጮህ ወረዳ ላይ የራሱ አጥር በማድረግ እኛን ደህና ናቸው እያለ ለበለሳ ወረዳ እየደወለ ችግራችን ጨለማ ሆኖ አይናችን እያለቀሰ ሆዳችን እያዘነ እግራችን እየደከመ ፍታችን ምንም ጨለማ የሆነ መንግስት እንጂ ጣይ መንግስት አላገኘንም። አሁንም ወረዳም በጠጋም አልተቀበለንም። ይህን ያህል ህዝብ እየተንጫጫ እየታመሰ ነው ያለ። አሁንም የቀረው ወገናችንም ቀጣይ መምጫ አጥቶ የተሻለ ወገናችን መጥቷል። ያልተሻለ ወገናችን መምጫ ያጣ ህዝብ ነው ያዘ ያለ መምጫ ያጣ። እዚህ የመጣችሁ ተሰያ እዚህ የመጣ ነው ችግራችንም። አሁን ሀሳብ የተደረበን ቤተሰቦቻችን ተንጫጭተን ማብሰያ ወገን እያስቸገርን የምንበላው የለን የምንጠጣው የለን። ከዛ ፍግር ያሉ ወገኖቻችን አብዛኛው አሉ። እኛ ግን ደግሞ አንዳንድ ወገን ተጠግተን እንገኛለን። ይህን ችግር በውልጁ ልነስንል እናሳስባለን። ወረዳው መከላከያ እንመድብላችኋለን እያለ መከላከያ ሊመድብ ለራሱ አልመደበም። እኛ ለሱ ለራሱ መከላከያ አድርጎ ምንሞት እኛ ነን። የቋራ ህዝብ አልሞተም። ምንሞተው በሰፈራ ፕሮግራም የሄድነው ሰዎች እንደ ሰው አልታየንም። ምንሞት እኛ ነን። ለሱ አጥር ነው ይሆነ አጥር ሆነን አሁንም ቀበሌም ይሁን ወረዳም ይሁን እሱ ሲያመቻች ቦታውን ስፍራውን ሰሚዝ ወደ መሃል ቦታ ሰሚገባ ድረስ አጥሩናችሁ እንደ ድንጋይ ተከትራችሁ ቆዩ እንጂ ሰው ትሆናላችሁ አላለንም። አሁን ያሉ ወንድሞቻችንም እኛ የመጣነው መታን በዚህ ጉዳይ ነው ያሉ። ምንም መፍትሄ ጠይቀው ጥያቄ ፍላጎት ነው አብዛኛው የምግብ ዋስትና የመቀመጫ ዋስትና። መጀመሪያ መቀመጫችን ምግብ ይሰጠና ከጣይ ሆነን ቁጭ ነው የምንበላው። ጥላ ይሰጠን መጀመሪያ ጥላ ከጥላ በተከተለ ምግብ ዋስትና ከዛም ተከትሎ መሬታችን ይመለስልን። በመሸኛ ይሄድ ነው መሬት መሬታችን ይመለስልን። ከዛም የጠቀመ መሬት አላገኘንም። ከፋርክ ወስዶ ያስቀመጠን የፋርክ ጥበቃ የድንጀሮ እረኛ የድንጀሮ መብትና የሪያ መብት ሲከበር የኛ የሰው ፍጡር መብት አልተከበረልንም። ማራሻ ግሬ ይባላሉ። ስም የመጣሁበት የተወለድኩበት ምስራቅ በለሳ ነው። የነበርኩበት ሽንፋ ማርያም ነው። የመጣሁበትም የተወለድኩበትም ሽንፋ ማርያም ነው። ስለዚህ የሰው ፍጡር መብት አልተከበረልንም። ይህ ነው የወረዳ ጥያቄ። ማራሻ ግሬ ይባላሉ። ስም የመጣሁበት የተወለድኩበት ምስራቅ በለሳ ነው። የነበርኩበት ሽንፋ ማርያም ነው። የመጣሁበትም የተወለድኩበትም ሽንፋ ማርያም ነው። ስለዚህ ቤታችን ወድሞብን ተቃጥሎብን አብረን በምንኖረው ማህበራዊ ኑሮ በምንኖርበት ችግር ተፈጠረብን። እኛ ነፍሳችን አውጡነ ብለን መጣን። ህፃንና ሴት ውጡ ተባልን። ወጥተን መጠናል አይደለ? የምትቀመጡ በፍላጎት ያላችሁ ተቀመጡ አሉነ። እኛ ግን ፈርተናል። ለተማሪ ልጆች ስላሉ እነሱ ለማስተማር ትምህርታቸው እንዳይቋረጥ ብዬ እኔ መጥቻለሁ። እንደዚህ የሞት ነበር ድን ነበር አያው ነበር። ስመጣ ደግሞ እዚህ ማለት ነው ምንም ነገር የለኝም፣ ቦታ የለኝም፣ ቤት የለኝም። በልጅነቴ ነው ወጥቼ ሄድኩ። አሁን እዚህ ቦታ ይሰጠኝ ብዬ ስል አይሰጥም ተብለናል። ሁለተኛ ደግሞ ለእነዚህ ተማሪ ህፃኖች አሉኝ፣ ለእነሱ ምን አብልቼ ነው ምን ብዬ ነው ማስተምር ብዬ
በአይምሮ ጭንቀት ውስጥ ነው። አወረዳ ብንጠይቅ ደግሞ ከወረዳው ምንም ነገር ተስፋም የለው መፍትም የለው። ዋናነት የምትፈልጊው ቦታ ምናምን ነው? ቦታ ነው የምፈልግ። መሰረታዊ ፍላጎት ለእለት ረሽን ይፈልጋል። ግን ዙሩ ክራይ የምከፍለው ነገር የለኝም፣ ብር የለኝም። ባዶ እጄ ነው የመጣው። ተከራይቶ ነው እንዴ ያለ? አብዛኛው ተከራይቼ ነው ያለው። ህዝቡም በሙሉ ተከራይቶ ነው ያለ። ከጎን ደግሞ የሌለው ደግሞ ተጠግቶ ነው ያለ። እኔ አሁን በቃ ከጎንም የለኝም። ብቻ ለጊዜው መጠጊያ ስለሌለ ቤተሰብ ስለሌለ የተከራይቼ ነው ውጭ ያለ። እነዚህ ህጻናቶች ስሜ ተዘራብዬ ይባላለሁ። ነፍስ ገበያ ቁጥር አንድ ነው የመጣሁት ቋራ ወረዳ እና ግን አሁን በቋራ ወረዳ የተፈጠረው ችግር በጣም ከባድ ችግር ነው የተፈጠረብን። 7 ሄክታር ማሽላ ዘርቼ ነበር። ያንን እንደወጣ ቀርቷል። ማሽላው ተቃጥሏል። መጠን በዚህ ደግሞ ምስራቅ በለሳ ወረዳ በሄድንበት ወረዳ መተን ነበር። አሁንም ተቀባይነት የለንም። አንድም የተቀበለን ሰው የለም። ሲያዩንም የሆነ ነገር ነው እንደሆነ ነገር ነው የሚጠቀሙን። በቃ እንደ ጉድፍ በቃ በሌሎች ወረዳ እየተደረገላቸው ያለ ድጋፍ ብዙ ነገር ነበር። ግን እዚህ ምስራቅ በለሳ ላይ ግን ያለን ችግር ምን እንደሆነ ልናውቀው አልቻልንም። እንግዲህ ግን ያው ወደሚመለከተው ልንሄድ ነው። ያው ከተቻለ እዚህ አሁን ፍትህ ስጡና እንዲህ ካሉ ደግሞ ወደ ባህር ዳር ሆነ ወደ ፌዴራል ያው ወደሚመለከተው እንደ ሁሉ ህብረተሰብ እንዲያዩነ ልንሄድ ነው ብለን አስበናል። እስቲ ያደረጉላችሁ ምንድን ነው? ምንም ያደረጉት ነገር የለም። 15 ኪሎ ለእኔ ሰጥተውኛል። ጥያቄ ስንጠይቅ እናንተ ወስዳችኋል፣ ሌላ ሰው ነው የሚወስድ እያሉ ነው ያሉ። ሌላ ምንም ነገር የለም። ጨርሻለሁ። የነበረው ስቃየት ችግር እናንተ ጋር በአካል ባንሆንም በየቀኑ እዚህ ላይ ሆነ ስለምንከታተለው ችግሩን የመረዳት ችግር ኖሮብን አይደለም። የመጀመሩ መታሰብ መቻል አለበት። ምን ያክል ሰው እንደሚሞት፣ ምን ያክል እንደሚፈናቀል ይሄ ለእኛ ለአመራር ብቻ ሳይሆን ለማንኛውም ህዝብ በጣም ግልጽ ነው። እድሜ ለቴክኖሎጂ። ስለዚህ አላያችሁንም እንዲበን ተሰቀን ተገርለን ሬሳ ተቀጥቀን ምናምን ያላችሁት ይታወቃል። እናንተ እድለኛ ሆናችሁ አምልጣችሁ መጥታችኋል ነው። ከዚህ በላይ በጣም ብዙ ሰው የሞተ እንዳለኝ እናውቀዋለን። የምናስበው እንደ አማራ ስለሆነ ብዬ ነው። ስለዚህ በለሳ የሆነ ሰው ያን ያክል ላይሆን ይችላል፣ ሊሞት ላይሞት ሌላ ጣጣ ነው። እንደ አማራ ግን በጣም በርካታ ዜጎቻችን በነበረው የእርስ በርስ ግጭት ምክንያት በተለይ ከአመራር ጋር ታይዞ በተፈጠረው ችግር በጣም ብዙ ዜጎቻችን ሙተዋል፣ ተፈናቅለዋል፣ ንብረታቸው ወድመዋል የሚባለው ነገር ለእኛ ግልጽ ነው መታወቅ መቻል ያለበት። ይሄንን የመረዳት ችግርም አልገጠመንም። መጀመሪያ ላይ የመጡት ተፈናቃዮች ትንሽ ሰው ስለነበሩ ክልል ሳንጠይቅ ወረዳ ዞን ሳንጠይቅ ጭምር በራሳችን ኮሚቴ አቋቁመን እስከ ገንዘብ ጭምር ረድተናል። ከወረዳችን አንስተን ማለት ነው። አይፈቀድም በዛው ለተፈናቃይ ክልል በኤጀንሲ በኮሚቴ የሚመራ ነው። ከፌደራል ጀምሮ ወረዳ ላይ ህዝብ ማስተባበር በጎ አድራጎት ማህበረሰብ እንዲያዋጡ ከልብስም ከእህልም ከገንዘብ እንዲያዋጡ የመርዳት ካልሆነ ከወረዳ በጀት ላይ አንስተ ተፈናቃይ የምታግዝበት አሰራር የለም። በጀት አንዴ ሲመጣ መስከረም ላይ ወይም ደግሞ ነሐሴ ላይ ነው የሚበጀተው። ግን መጀመሪያ የመጡ ተፈናቃዮች ከቤንሻንጉል ከጋምቤላ ከአፋር አካባቢ የመጡ ሰዎች ግን ትንሽ ስለነበሩ ኮሚቴ አቋቁመን እንደወረዳ ቤት ጭምር ሰጥተናል። መታወቅ መቻል ያለበት ማለት ነው። እስከ ቤት ድረስ ወስደን እኛ ጎተን ቤት ሰጥተናቸዋል። በኋላ ላይ በገንዘብ ሰጥተናል። ከስራ እድል ፈጠራ ጋር ለማያያዝ ብዙ ጥረት አድርገናል፣ ዘላቂ መፍትሄ ለመስጠት ማለት ነው። ከዛ በኋላ ግን የመጣው ሂደት ግን በተለይ ከኛ ዞን ጋር ተይዞ የመጣው ችግር ግን መቋጫ አልተገኘለትም። ስለዚህ በወረዳ በጀት የምናስተናግደው የመጣን ነገር የለም። መፍትሄም ተብሎ በክልል ደረጃ አልተቀመጠም። መተማመን መቻል ያለብን እስከዛ ፖለቲካል ሂደቱ ኮንዲሽኑ እዛ አካባቢ ያለው እስከሚረጋጋ አንድ ጊዜ 60 ኩንታል አሁን 60 ኩንታል መጥቷ ላይ ይሄ ነው ለወረዳችን የደረሰ 58 ኩንታል ምናምን ለዚህ ሳይ ተጠጋ በሁለት ዙር የመጣው ይሄ ደግሞ ሲመጣ ባሳወቅ ነው። ልክ ነው። መጀመሪያ ወደ 400 በሪው የተናገረው ቁጥር ይሄ ዳተ ተፈናቃይ ያላላቸው እሱን ታስበው ለአንድ ሰው 15 ኪሎ ለአንድ ወር ተብሎ ለእናንተ የመጣ ስታንዳርድ አይደለም። አመት ሙሉ የሚረዳበት ነው። አገር እንደ አገር ወረዳ የምንረዳበት ነው። ለአንድ ሰው ይሄን ያክል ስታን 15 ኪሎ ለዚህ ያልተፈናቃል ይሄን ያሰጡት ብሎ መጣልን። እሱ አሰጣጡ ላይ ችግር ከነበረ እሱን በደንብ ባላውቀው እሱ ለመርዳት ጥረት ተደርጓል። አንድ ግልጽ መሆን መቻል ያለባችሁ። በሁለተኛ አሁንም ይሄን ያልተፈናቃይ ቀጥሏል ተብሎ ደግሞ 800 ምናምን ያለው በሪውን ዞን የደረሳቸው በእለቱ 755 ነው ከመጀመሩ ጋር። አሁንም ለቀረው ሰው 58 ኩንታል ወደ 60 የተጠጋ ሰሞኑን ገብቷል ላይ ነው። ይሄን ለመስጠት ወደ ሂደት ሲገባ አንዳንዶቻችሁ አንፈልገውም 15 ኪሎ ምን ያደርግልሃል ምናምን ያላችሁት አላችሁ። ለእኛ ለረጆች ለምናስተባብር ሰዎች ደግሞ የተቸገር ነው 15 ኪሎ ማይደርስልን ነው።
ካሳወቅነው ማግስት ጀምሮ በጣም በርካታ ህዝብ ፈንቅሎ መጥቷል። ስለዚህ እንዴት አድርገን ይሄ 60 ኩንታል ለ100 ምናምን ሰው እናዳርሰው ሲጠየቅ ክልል የሰጣት መልስ ዞን የሰጠው መልስ በወረዳ ይሄን ማስተናገድ አትችሉም ወደ ነበሩበት አሁን ተረጋግቷል መረዳት እንኳን ካለባቸው ህዝቡ አካባቢ ላይ ሰፍረው ነው የሚረዱት አይደል እንደ ወረዳችን ወደዚህ አካባቢ መምጣት እንደጀመራችሁ የተወሰነ ሰው 200 ምናምን ሰው አካባቢ መጥቶ ይያለ እኛ ቁጭ ብለን ተነጋግረናል በወረዳ ደረጃ የወረዳ አብይ ኮሚቴ አቋቁመናል ኮሚቴ ማለት የሚከታተል ኮሚቴ የወረዳ አመራር ያለበት አብይ ኮሚቴ አቋቁመናል የወረዳ ደግሞ ሙያተኛ ቡድን ከትምህርት ከጤና በግብርና ካስተዳደር ጽህፈት ቤት የተዋቀረ ኮሚቴ አቋቁመን የሚመጣው ሰው በጥራት በኮሚቴ እንዲመዘገብ እናድርግ ብለን እንደናስበው ከመጡት ሰዎች መካከል ኮሚቴ አስመርጣለ ለግልጸኝነቱ ማለት ለምን እዚህ አካባቢ ሚስቱ ሞራ እርሻ ሀዛ የሚያሳርፍ ሰው አለ ሁላችንም እናውቀው ህዝብ ቤት ማለት ወይ ደግሞ ወንድሞቻችን እህቶቻችን ክረምት ለስራ ሄደው በጋዝ የሚመጣሉ እንደዚህ አይነት ሁሉ ተፈናቃይ ላይ እንዳይ በትክክል ቤት ለውራት ይዞ ሀዛ የኖረም ይመጣ ተፈናቃይ መሆኑን የሚያረጋግጥ ብለን ከመጣችሁት መካከል ኮሚቴ አቋቁመናል በዚህ መንገድ ከአመራር ኮሚቴ ከሙያተኛ ኮሚቴ እንደገና ደግሞ ከመጣችሁት ከራሳችሁ ኮሚቴ አዋቅረና የመጣችሁትን ሰዎች በዝርዝር በኮሚቴ ለመመዝገብ ተሞክሮ ሌላው አንድ አሁን ስንደዋወል ያገኘሁት መረጃና መሆን ያለበት በባለፈው ከዚህ በፊት ሁለት ጊዜ ሰብስበን አናግረናቸው መካከል ስለሌለበት አንዴ ዛቸ ትንሽ ተዳራሽ የተወሰኑ ሰዎች ቅድም ኮሚቴው ስጥ ስለነበር ማለት እንደ ማሬና አባቴ እንደ ማሬ ነበሩ ከትንሹ አዳራሽ አንዴ ሰብስበን እኔ ራሴ አወያይቻለሁ አንዴ ደግሞ ከዚህ አዳራሽ አወያይተናል አሁን ሶስተኛ ጊዜያችን ያልናችሁ ያኔ አሁንም የምናገረው ያኔም ያልኩት ከክልል አዞን ጋር ተነጋግረናል ወረዳ ላይ ካምፕ መስራት አቅም ስለሌለን ስለማንችል አይምባላይ ካምፕ ስላለ ተፈናቃዮቹ አይምባላይ ስለሆነ ካምፑ እንደገና ሀዛኛው ደግሞ በርሚል ተራራ ላይ ስለይ በርሚል ተራራ ላይ አሁን ካምፕ አለ ህዱና ንላካችሁ በካምፑ ውስጥ ታቀፉ ለናችኋል ያለኝ ይሄን የነበራችሁ አትክሉ ብለናችኋል ካምፕ አለ የክልሉ መንግስት ለተፈናቃዮች ካምፕ ስለሰራ ካምፕ ህዱ ንላካችሁ ብለናችኋል አንሄድም አላችሁ ታደዳችሁ እኛ ምንም ማድረግ አንችልም እዚህ ያቅማችን መስራት ነው ያለብን ምክንያቱም በርሚል ተራራ ላይ አይምባ ላይ ካምፕ አለ የተፈናቃዮች ባህር ዳር ደግሞ አለ የተወሰነ የዛ የቢንሻንጉል የባህር ዳር ያለው ካምፕ የቢንሻንጉል ስለሆነ መሄድ አይጠበቅባችሁም በርሚል ተራራና አይምባ ካምፕ ግን መሄድ ትችላላችሁ ካምፕ